Mimbertube. الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه وشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضاني، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، السلام عليكم ورحمة الله وبركاته. عدنا كما وعدنا لك بتقدر ترنو مسألة تملس المتنال إن شاء الله يجمرنون نجر رسالة بالله فقط إن شاء الله تعالى. عمر بن الخطاب رضي الله عنه وأرضاه بزو تاريكوشن لسلم الناس على الفوال كم من الناس يسو تاريكوش محكل لسلم الناس كسرات شوترالك جودوش محكل ما يرسونا ما يزنقو مسلموشن عند اللي مادرك يمسلموشن حق لما تتك አንዱ ባንዱ ላይ የበላይ እንዳይሆን የሚጠብቀውና የሚያድርገው ነገር መቼም ካለም መቼም ከሙስሊሞች የመጽሐፍ ፔጅ ላይ አይጠፋ። መቼም ቢሆን ሙስሊሞች እሱን ከማስተዋወስ ወደ ኋላ አይሉ። عباد الله هذا عمر بن الخطاب رضي الله عنه وارضاه احد خليفه الرسول الله صلى الله عليه وسلم ሁለተኛው የረሱል صلى الله عليه وسلم ኸሊፋ ነው عمر بن الخطاب رضي الله عنه وارضاه ቅብጢ የሚባሉ ጎሳዎች ነበሩ በዑመር ኸጣብ ዘመን። በዚህ በዑመር ኸጣብ ዘመን እነዚህ ቅብጢ የምንላቸው ጎሳዎች ሙስተዳዕፊነ ፊል አርض የበታች ተደረጉ ሰዎች ነበሩ፣ የበታች ተደርገው የሚኖሩ ሰዎች ነበሩ። በዚህ አጋጣሚ አምር ኢብኑ አልዓስ ግብጽ ላይ ተሹሞ ግብጽ ላይ ይሰራ ነበር፣ ግብጽ ላይ ዋሊ ነበር። አብዱላህ ኢብኑ ዑመር ደግሞ የዑመር ኸጣብ ልጅ ከ عمرو بن العاص ልጅ ጋር አንድ ላይ ፈረስ ይጋለባል። ፈረስ ይጋለቡ ይሄ ቅብጥዩ ልጅ አጋጣሚ የቅብጥዩ ጎሳ ልጅ ፈረስ ይቀድማል። ሲቀድም እንዴት ብለህ ነው አንተ የሁለት አሚር አብዱላህ ኢብኑ ዑመር ዑመር አሚር ነው፣ ያኛው ደግሞ የአምር ኢብኑ العاص ልጅ ነው አምር ኢብኑ العاص አሚር ነው፣ እንዴት ብለህ ነው የሁለት አሚሮችን ልጆች ፈረስ የምትቀድመው ብሎ አንቋሽሹት ልጅ የበታች ሲያደርጉት ይሄ ወሬ ዑመር ኢብኑ ኸጣብ ጋር ደረሰ። ዑመር ኢብኑ ኸጣብ ጋር ሲደርስ ይህንን ወሬ ሲሰማ ዑመር ኢብኑ ኸጣብ አምር ኢብኑ አልዓስን ደብዳቤ ላከለት፣ ቶሎ እንድትመጣ ይሄ ደብዳቤ ከደረሰ ቶሎ እንድትመጣ ብሎ ደብዳቤውን ላከለት። ላከለትና ሰዎች ሰበሰበ፣ አለንጋ ሰጠው ለቅብጥዩ ልጅ መድረክ ላይ ካወጣው በኋላ አምር ኢብኑ አልዓስ ይሄ ልጅ አባቴ ስልጣን ላይ ያለ ብሎ ስልጣን ተመክቶ ስልጣን ተመክቶ ነው አይደል አንተን የበታች ያደረገ? ያንተን ስልጣን ስለተመካ በል እንግዲህ አንተ ቅብጥዩ የቅብጥዩ ጎሳ ልጅ ዑመር ኢብኑ ኸጣብ አምር ኢብኑ አልዓስ ጭንቅላቱ ላይ መታው። ሱብሃንአላህ ባለንጋ ጭንቅላቱ መታው። ሱብሃንአላህ ይሄን ያህል ነበር የተኬደው ወንድማማችነትን አንድነትን ማንንም ከማንንም እንደማይበልጥ እስልምና ይሄን ነገር እንደደነገገ ለማሳየት ዑመር ኢብኑ ኸጣብ أحدر خلق الله ما نم كمان نم مليت اللبته مسلم كهونا عندسو مسلم مسلم بكا عندسو مسلم كهونا مسلم مسلم نو ليلا من ميبال نقر يلم مالنا يهنن تاريك ما يرساون نقر أسفر واللفة بتمسا سايقوني تا عبد الله بن عمر كالتات عندك أنيلان كبيت المال للمسلمين كمسلموت يكازنا بيت كمسلموت يكازنا بيت زيت بقربتي متال ቁርበት ተሰፍቶ በቁርበት ውስጥ ተደርጎ ይመጣል ዘይት። ይህን ዘይት ለሙስሊሞች ያከፋፍላል ኡመር ኢብኑ ኸጣብ። ካከፋፈለው መሀከል ከዚህ ከታሸጉት ቁርበቶች ውስጥ የቀረውን ቀስ ብዬ እያንጠባጠብኩ አበስኩትና ዘይቱን ጸጉሬን ተቀባሁኛል። ከዛ አባቴ ሲያይኝ ዑመር ሲያይኝ ጸጉሬ ያብረቀርቃል። ከዛ ናስቲ ያለኝና ጠራኝና ምንድነው ጸጉሬ ላይ ያለው ብሎ ጠየቀኝ አለ አብዱላህ ኢብኑ ዑመር ነው የሚናገረው ታሪኩ። ምንድነው ጭንቅላት ለጸጉርህ እንደዚህ ያብረቀረቀው ሲለው አይ እንደዚህ እኮ እዛ ውስጥ ያሉትን እቃዎች እንደዚህ አንጠፍጥፌ ከውስጡ ያገኘሁትን ዘይት ተቀብቼ ነው ጸጉሬ እንደዚህ ያደረግኩት
والله تكفلالله عليا تكفلالله عليا تكفلالله አራባዬ እኔ ኮት ከተጣለቀው ውስጥ ነው እንደፍጥፊ ጸጉሪ ላይ ያደረኩት አይሁን ሌሎች ልጆች ለምን እንደዛ ሳይደርጉ አንተ ያደረከው ነገር ለምን የሌላ ሰው ልጆች ለምን እንደዛ ሳይደርጉ አንተ እኔ ልጅ ስለሆን ካል እንደዛ ያደረከው ሙስሊም ደግሞ ሙስሊም ነው ማንንም ከማንንም አይለይም والله لا يردك مني الا الحجام او ان تدفع الثمن ገንዘቡን ካልከፈልክ ወይንም ደግሞ ጸጉር ቁራጮች ካልሆኑ እኔን ካንተ የሚመልስ ሰው የለም ሱብሃንአላህ እንግዲህ ሙስሊም ከሙስሊም ይለይበት ነገር የለም ማለት ነው። ይሄ ዘይት የመጣው ለሙሉ ሙስሊም ነው መከፋፈል ባለበት መልኩ ለሙስሊሞቹ ተከፋፍሎ አንተም ከዛ አንዱን ታገኛለህ እንጂ በስፔሻል መልኩ የሚወጣ ምንም ነገር የለም ማለት ነው። ስለዚህ وهكذا እንደዚህ አድርጎ ሁሉም ሰው እኩል እንደሆነ عمر الخطاب استمر ፍትሃዊው ዳኛ እኛ ጋር ያለው ምንድነው ዛሬ መልስ ብለን ራሳችንን እኔ የሆነ ቦታ ላይ ምናስተዳድር ከሆነ ወይ ደግሞ የሆነ ቦታ ላይ የሆነ ነገር ምንመራ ከሆነ ሙስሊም ነው የሰው ልጅ ነው ብለን ሁሉንም በእኩልነት አለም ወይ ሰናዩ هذا هو المحبه ለአላህ ብሎ መዋደድ ያአላህ ለአላህ ብሎ ሙስሊም ሆኖ ወንድማማቾች ሆኖ አንድ ላይ መሆን እነዚህን ትሩፋቶች ያስገኝልናልና ይሄን ልናስብበት ይገባል በተመሳሳይ ሁኔታ ያው እየተወራረሱ የመጡት ኸሊፋዎች علي بن ابي طالب رضي الله عنه وارضاه ما يرسى تاريخون ወንድማማችን ምጥላይ አስፍሮ ሄዷል ማለት ነው علي بن ابي طالب رضي الله عنه وارضاه خوارجوج መጀመሪያ በእስልምና ላይ የወጡት ከድንበር ያለፉት ወይንም ደግሞ የመጀመሪያው የእስልምና ፍርቃ خارጃ ይባላል ይሄ خارጃ በእስልምና ላይ ሌሎች ነገሮችን ፋብሪኬት ማድረግ ጀመሩ ቢድዓዎችን ጀመሩ አላህ ያላለውን አላህ እንደዚህ ብሏል ማለት ጀመሩ ረሱል ሰለላም ያላሉትን ሰሃቦች ያላሉትን ማለት ጀመሩ ሰሃቦችን መግደል ጀመሩ አሊይ ኢብኑ አቢ ጣሊብን ማክፈር ጀመሩ የተለያዩ ነገሮችን ያልሆነ ነገሮችን መስራት ጀመሩ በጣም ብዙ ትልቅ ደም ሙስሊሞች መሐከል ፈሰሰ በእነዚህ ሰዎች ምክንያት በሙስሊሞች መሐከል ደም ፈሰሰ ኢባደላህ እነዚህ ሙስሊሞችን ደም ያፈሰሰ علي بن ابي طالب رضي الله عنه وارضاه ان السجار سيهد من النادر قال يا الله من النادر اخواننا بغوا علينا يا الله اخواننا بغوا علينا وندموچاچن دنبر አለፉብን አሁንም درس وندموچو መሆኑ ማልካደ سبحان الله العظيم አሁን درس እየተጋደሉት ደም ያፈሰሱ ካፊር ነህ ያሉት ان الحكم الا لله كلمه حق اريد بها الباطل ትክክለኛ ንግግር ግን ውሸት የተፈለገበት حق ያልሆነ ነገር የተፈለገበት ንግግር እየተናገሩ እነዚህን ሰዎች ያቀርባቸዋል አያረቃቸውም ይስሊ ተማሩት تعلموا في مدرسه محمد صلى الله عليه وسلم رسول صلى الله عليه وسلم የሙሐመድ ትምህርት ቤት ነበር የተማሩት የነብዩ መሐመድ ትምህርት ቤት ነበር እዛ መስጂድ ውስጥ ነበር ተርቢሃ አግኝቶ ይወጡት ያነ በረሱል ሰለላሁ ዐለይሂ ወሰለም እነዛ በصفን አወል ላይ የሚቀመጡት ሙናፊቆች አብዱላህ ነብይ ኢብኑ ሰሉል እዛ ማከላቸው ላይ የተቀመጠ አላህ Subhanahu Wa Ta'ala በቁርአን ውስጥ አድርጎ ስለ ሙናፊቆች እንደዚህ እየተናገረ ከለይከለይኮ እንደዚህ ነው ከለይከለይኮ እንደዚህ ነው ይያለ ረሱል አላህ Subhanahu Wa Ta'ala ለረሱል እየነገራቸው صفን አወል ላይ ተቀምጦ ያያያቸው ረሱል ሰለላም ምንም ነገር አይናገርም ነበር ምንም ነገር አይልም ነበር ረሱል ሰለላም ምንም መልስ አይሰጥም ነበር ሰፈራ ወላይ እዛው አያርዳቸውም አንተና አይላቸውም ነበር ولكن رسول صلى الله عليه وسلم وحده አንድነት ዲን የሚባለውን ነገር አንድ ላይ ይዞ የሚሄድ ነገር ውስጡ ስለነበር رسول صلى الله عليه وسلم የሚያደርግ ነበር በተመሳሳይ የረሱል صلى الله عليه وسلم ቃል በስርዓት የገባቸው የኹለፋዎች መንገድን እየተከተሉ የመጡ ሰለፎቻችንም ይሄንኑ ነበር ሲያደርጉ ያያቸው وهذا ابن تيميه رحمه الله تعالى رحمه واسعه ይሄኛው ደግሞ احمد ابن تيميه ነው رحمه الله تعالى رحمه واسعه ለእስልምና ብሎ በጣም ብዙ መስዋዕትነትን ይከፈለ ለእስልምና ብሎ በጣም ብዙ ነገርን የሰራ ابن تيميه ብዙ ታሪኮችን ይሰራል ለአንድነት ብሎ መስዋዕትነትን ይከፍላል ምንም ይሁን ምን አንድነት የሚባለው ነገር ሙስሊም ወንድማማችነት የሚባለው ነገር አንድ ላይ መሆን መሄድ እንዳለብን ያ اخዋኑና በغوا علينا ወንድሞቻችን ድንበር አለፉብን የሚለውን ፕሪንሲፕል ይከተልና በጣም ብዙ ስራዎችን ይሰራል ለሰዎች ኢማል ያደርጋል ኢንሻአላህ አህመድ ኢብኑ ተይሚያ የሚሰራውን በሚቀጥለው ፕሮግራማችን እናያለን ለዛሬው በዚህ ይበቃናል ወሰለላሁ ዐላ ነብይና መሐመድ ወዐላ አሊሂ ወሰህቢሂ አጅማን
Minber Tube.